በአክሱም ጽዮን ማርያም ደንገላት እንደተፈጸመ ሁሉ ታህሳስ 30 2013 ዓ.ም ተመረተ በዚህ እኔ በመገኝበት በትግራይ ደቡባዊ ዞን ቦራ ከተማ በአንድ ጀምበር ከ175 ንጹሃን ዜጎች በላይ በመጨፍጨፍ ገድሏል ማለት ነው። እንግዲህ ከጀርባዬ እንደምትመለከቱት እነዚህ የጭፍጨፋው ሰለባ የሆኑ ሰዎች ለሶስት ቀን ለአራት ቀን እንዳይቀበሩ በማድረግ መጨረሻ ላይ ያከባቢ ሰው እንዲቀበሩ ተደርጎ እዚህ ጋር ነው ተቀብረው የሚገኙት ማለት ነው። በታህሳስ 30 ለጠቅላላ 175 ሰው ነው የተገደለው። ሴቶች ነበሩ። ለሴቶችም ያድን ነው የገደሉት። ያገኘው ወንድ የሚባል በሙሉ እድሜው ከእድሜ በታች ይሁን ከእድሜ በላይ በሙሉ አዛውንቱም ይሁን እሱን ግደል ተባለ። ከዘጠኝ ሰዓት ጀምሮ እስከ 12 ሰዓት ተኩል ወንድ የሚባል በሙሉ እዚህ ተረሸነ። ወንድ የሚባል ጨርሰናል ብለው ሪፖርት አደረጉ። ወአዴ ከፍለምት ነው ማንንም አብለው ፈርጎ ነገር ይሁሉ። የፋሽስት አብይ ሰራዊት ልጆቼ ቤታቸው ቁጭ ብለው በነበሩበት ነው ረሽኗቸው ሄደው። እኔና ሚስቴን ለየብቻ በዱላ እየደበደቡ በማሰር ነው ሁለቱ ልጆቼን በመግደል የደራረቧቸው። በኔ ላይ የደረሰው በሌላ ሰው ላይ እንዳይደርስ እግዚአብሔር ይማረው ነው የምለው። ሌላ የምለው ነገር የለኝም። ከሐና ከአነሰ እግዚአብሔር ይማረ ይልን በይ خالክ ዛሬ ይውል ቤተሰብ ሰውን ሊያነስ አይችልም። ማልቀስ አይችልም። ስርዓተ ቀብር የሚባል ነገር የለም። ሁሉ ምንሰራውን የነበረ በክብር ሬሳ መቅበርና መሸኘት የሚባል ነገር ቀርቶ ለሶስት ቀን የሚያህል ሬሳ ያየ ሰው ዝም ብሎ እንደማያውቀው የሚያልፍበት ሁኔታ ተፈጥሮ ነበር። የፋሽስቱ አብይ አህመድና የአምባገነኑ ኢሳያስ ሰራዊቶች በቦራ ከተማ የፈጸሙ ድርጊት አራዊት እንኳን ያደርገዋል ተብሎ የማይጠበቅ ጭካኔ የተሞላበት አረመኔያዊ ተግባር ነው። የፋሽስቱ ሰራዊት በቦራ ከተማ የሚገኙ 175 ንጹሃን ዜጎችን መግደሉን ካረጋገጠ በኋላ ጾታዊ ጥቃትን እንደ ጦር መሳሪያ በመጠቀም ከህፃን እስከ አሮጊት 160 ሴቶች ላይ ጾታዊ ጥቃት በመፈጸም ከባድ ግፍ አድርሷል። ገዛ ክፈትሽ ትልዓሊ ይልኒ ጓዳ አጋጣምና ትልዓል ፈትሽ ልይ ሀይል ያለ ይልኒ እረ የለ ይብለዩ ትልዓሊ ይልኒ ፋው ኩል ዓልት ለኹ ግን መጀመሪያ ልዩ ኃይል መኖሩና ለመኖሩን ተነሽ ቤት ሽንጓዳ ፈትሻለኝ። የሆነች አሮጊት ሴትዮም እኔ ጋር ነበረች። ከመቀመጫዬ ስነሳ ጸጉሬን ይዞ ሊያስወድቀኝ ሲሞክር ነው ጸጉሬ የተነጨው። እኔም ወደቅኩኝ። አንተ እህት የለህም እናት የለህም ስለው ዝም በይ ገልሻለሁ አለኝ። ከዛ አቅም አጣው የፈለገውን አደረገ። ከዛ ተመልሶ እንዳይመጣ ከቤቴ ወጥቼ መጸዳጃ ቤት ተደበቅኩኝ። ከዛ ወደ ጎረቤት በመሄድ ህይወቴን አተረፍኳት። እኔም ፍለጋ የቤቱን አጥር ሁሉ አፈራረሰው። ሳምንት እንደሞላኝ ወደ ማይጨው ሆስፒታል ሄድኩና ህክምና አገኘው። ልጅ ነበረኝ። እኔ ላይ በደረሰው ግፍ ምክንያት ወደ ግንባር ሄዷል። ከዚኳ ብናየ ናህሪ ኸይዱ አምግዳል ለአንም ሳውፀ ኸይዱ ማለት እዩ ወረዳ ቦራ ቸለና ዘለዋ ደቂ አንስትዮ ግን በቆፅረንውን ሚት ስሳን ደቂ አንስትዮ በቦራ ከተማ ጾታዊ ጥቃት የደረሰባቸው ሴቶች ቁጥር በርካታ ነው። በአካል ያገኘናቸውና ጾታዊ ጥቃቱን በግልጽ የነገሩን 160 ናቸው። በግልጽ ያልተናገሩና ወደ ገጠር አካባቢ የሄዱም ስላሉ ቁጥሩ ሊጨምር ይችላል። በቦራ ከተማ 175 ወጣቶችን የጨፈጨፈ ሲሆን በሌላ በኩል ደግሞ ቤት ለቤት እየዞሩ ነው ሴቶችን የደፈሩት። ሁለት ግፍ በአንድ ቀን የተፈጸመው በጅምላ ከተጨፈጨፉት ወጣቶች ፊት ከተደፈሩት ሴቶች መካከል አንዲት የ70 ዓመት አሮጊትም አለችበት። ዕድመን እውን ክሳብ 70 ዓመት ዝገበራ ደቂ አንስትዮ ዝትደፈራለው አየን በደልማ በዲለምና ደ የፋሽስቱ ሰራዊት ያላደረሱብን ግፍና በደል የለም። እኔ የ70 ዓመት የእድሜ ባለጸጋ ነኝ። እነዚህ ምርኮኞች እኔ ላይም ግፍ አድርሰውብኛል። ቤቴ ላይ ተቀምጬ ያለ ነው ሁለት ወታደሮች መጥተው እየደፈሩኝ። መናገር አልፈልግም ነበር። የሆነውን ነገር በግልጽ ንገሩኝ ሲሉ ተናገርኩ። ጸወያና ወልና ጸወይና ሲውል ወጣት መግደል ብቻ አይደለም የተፈጸመው ግፍ እሱ ብቻ አይደለም። 250 የሚያህሉ ቤቶችም ተቃጥለዋል ፈርሰዋል። አዎ ተቃጥለዋል ፈርሰዋል። 500 የሚያህል ከብቶችም ታርደዋል ጠፍተዋል። 2000 የሚያህል ፍየሎችም ታርደዋል ጠፍተዋል። እዚህ አካባቢ የነበረውን ሸቀጥ በሙሉ ተዘርፈዋል። ያልተደረገ ነገር የለም። 160 የሚያህሉ እናቶች ተደፍረዋል። ክብራቸው ተደፍረዋል። ያልተደረገ ነገር የለም። ስለዚህ እሱ ብቻ አይደለም የተደረገውን ግፍ ቆጥረህ አትጨርሰው ማለት ነው። በዚህ ሁሉ ግፍ ግን ህብረተሰቡ ሊንበረከክም አይቻልም። ከታሪክ አልተንበረከከም ማለት ነው። በደርግ አልተንበረከከም፣ በኃይለ ሥላሴ አልተንበረከከም፣ በታሪክም በምንድን ቢሆን አልተንበረከከም።